بامر جابة مولا لموست امياس فالقلين مردات يهولوم نگر قول فناو منوري اچن دقمو قداميون سفرايزال بگن باتو زرف سكيت اما متاتن کسالفة گزوف تاقوام اهون دقمو هير سايد منوري مندرن بسلسام مستشيسوس متوستنام مسكاريلاي ايگن بانو مچوتن تاسابي ادرگو تغنبو كموان ناگندا اسكغبهم آكلي ميموان زمناوي ግንባታ ቴክኖሎጂ በመጠቀም ጥራታቸውን ተጠብቀው በፍጥነት የሚገነቡ አፓርትመንትና ሱቆች ከስቱዲዮ ጀምሮ ባለ 1 ባለ 2 እና ባለ 3 መኝታ የቤት አማራጮች ለሽያጭ ቀርበዋል። የከተማው ማረፍ ገሰም የሚመለከቱበት ለጤና ተስማሚ አየር የሚነፍስበት ውብ መኖሪያ ከአራት በላይ አሳንሰር ከ20 በላይ ብሎክ ያለው ድህነቱ ተጠበቀ ግዙፍ መንደር ይገባውታልና ፈጥነው ይግዙ። ዲኤምስ ሪል ስቴት ማለት ለልጅ ልጅ የሚተላለፍ ጥሪት ዲኤምሲ ሪል ስቴት ደስታው እዚህ ጀምራል። ፍሬዘር ባላሉ ከታናሽ ቴጋ ቤተሰቦቺ በደና ጊዜ ባወረሱን የቀበሌ ቤት ኖራሉ። ወዘኔና ስራ ፈትነን ቴምፕላስ ላይ ነው ያቆምኩት። እነሱ ደግሞ እንደኔ በቀበሌ ቤት ውስጥ ከቤተሰቦቻቸው ጋር የራሳቸው ኑሮ የሚኖሩ አብሮ አደግ ጓደኞቼ ናቸው። እሱ እኔ መስፍን ባላሉ ቤተሰቦቺ ከውጭ በሚልኩልኝ ድጎማ ስራ ከመስራት የሰነፍኩል ምጥምጥ ነኝ። ነጋጣባ ለከበቡኝ ሴቶች መዝናኛና አጫዋች በመሆኔ ተማርሬያለሁ። የኔ ምላት የልብ ፍቅረኛ በፈልግ ባስፈልግ ያላገኘው የጨነቀኝ ሌላው ጭንቀታቸው ነኝ። ሴት በማየትና በመፍራት የምሽማቀቅ ፍቅረኛና አገናኛለን የሚሉትን ፕሮግራሞችን ተቀላቅዬ ፍቅረኛ እየፈለኩ እገኛለሁ። ፍሬዘር ምግብ አስቀምጬላችኋል። ፍሬዘር ከልቡ የሚያፈቅራትንና አራት አመት ሙሉ ከሄደችበት አረብ ሀገር እስክትመጣ ታምኑ የሚጠብቃትን ፍቅረኛውን ለማውራት የስልኩ አላርም በጮህ ቁጥር ኦንላይን ሊያወራት ወደ ኢንተርኔት ቤት መከነፍ ነው ስራው። ሄደንዴ እንዴ ለነገሩኛ ማሳባብ ዘመሰለኝ። ወይኔ ብሩኮኔ ጋር ነው ቆይታ ተቀመው ሲወጣ ምን ሊከፍል ነው? ማርቲ ፒሲዎቹ እንዳለ ፎርማት ተደርገው እንደ አዲስ ሶፍትዌር መጫን አለባቸው። ታዲያ ለምን ትነግረኛለህ? አድርገው እንዴ አባ ይሄን ሩጫ እኮ ለዓላማ በታረገው እኮ በቃ ወይ መገናኛ ከስለሽ ጎን ወይ ቦሌ ከቀነኒሳ ጎን እንጻይ ኖር ነበር ወይ ያስርሽ ወይ የማራቶን ባለ ሪከርድ ተብለ አትሌት ፍሬዘር ተባለ ነበር። አሁን ምን አሉት? ቅሌት ፍሬዘር ማርቲ የተግባርሽ ግን ትክክል ነው? ደግሞ ምን አደረኩ? ይሄው የደንበኛን አካውንት ከፍተሽ ፋይሉን እየሻደል እንዴ? ምክንያት ስላለኝ ነው። ደግሞ ምንድነው ምክንያትሽ? እሱ አንተን አይመለከትም። እሺ አቶ አሻግሪ። ኦሆ አቶ አሻግሪ ከምትይኝ አንተ አሻግሪ እብትኝ ይቀለኛል። እሺ አሻግሪ ቆይ ግን እድሜ ስንት ይሆናል? ከማስተምራቸው ተማሪዎች በ5ና 10 አመት በልጣቸው ነው። አያታ ሻግሬ ቀለኛ ነው። በከስተምር ላይ መቀለድ አይቻልም። እሺ አሁን ወደ ስራ ገባ። ለከነች አንተም ወደ ስራ እርሱም ወደ ክላሱ። እሰይ አለቃጩ መጣ። ፈልግሻለሁ አንዴ። ወይኔ ጉዴ መምጫ ሰዓቱ ሳይደርስ ምን ነው ቸኮልኩሳ? አራት ሰዓት አይደል መድረሻው? ዋናው ነገሩን በሩን አላስያዝኩበት። በመጣበት ሰዓት ቢመጣስ?
እኔ ምለ ምን ነበር ያዘዝንሽ? ለቡና። አሃ ተጨማሪ እንዳንቺ አይነት ቆንጆ በሰርቪስ አብሮ ይምጣላል። አንድ ቦታ ደርሼ ልምጣ እንዴ? ትችላለህ? ስራ ጨርሳለህ አይደለ? አልጨርስኩም፣ ላፕቶፕን ፕሮግራም አዝጄዋለሁ። እስኪ ጨርስ ግን እመለሳለሁ። እሺ ግን ቶሎ ነው ማለት እናት ስንት ቆጠረብኝ? 50 ብር። እሺ ማርቲ ጃኩሌት ችግር ስላለበት ነው። አንድ ቀን ተሳክቶልሽ አያውቅም። ሁሌ እንዳረፈርሽ ይቅርታ አልኩ አይደል እንዴ? የምንድን ነው ይቅርታ? ሁልጊዜ ይቅርታ አለ እንዴ? አሁን ለአምስት ደቂቃ እንደዚህ መሆን አለብን? ለምን አንድ ደቂቃ አይሆንም? ሰዓት ሰዓት ነው። ስንት ቀን አርፍደን ዝም ብዬ አይደል እንዴ? አቦ ቡና ቀዘቀዘ ማጠጣ እኮ ነው። ለምን አንሄድም? ቆይ እስኪ ኔትወርክ አታጣብ እባክህ። ዲሽን ጥዬ እየሰማሁ ነው ወሬ። የምን ወሬ ነው? ሰው ትዕግስት አልባ ሆኖ የለ እንዴ? አንተ ልጅቷን እኮ አብተለጥላት ባትመላለሰው ጥሩ ነው። ዝም አልክ? ዝም አልሻ? አየሁ እንደ ልጅ እንደዚህ ነው። አብረ ከለፈለፍክ ጥፋተኛ አይደለም። ጌሽ ሰላም whenever will be በዜማ ማድለቁ ጥሩ ሆኖ ያለ ግን ከዘፈኑ ርዝመት የተነሳ የሥራ ሰዓቶትን በልተውበት እንዳያረፍዱ ብቻ አንጂ የዩኒቨርሲቲ ትምህርት አረፈድሽም አላረፈድሽም ያው ነው። ቆይ እንዴት ማለት? ተማሪው ሰነፍ ሆኗል። ዩኒቨርሲቲ እንደገባ ፖለቲካ እየፈተፈተ የትም የገባበትን ዓላማ አሽቀንጥሮ ጥሎታል። በዛ ላይ አውቀላህ ቆረቆርላህለው ያለ ይሄን መስኪን ማህበረሰብ አስጨናቂ ሆኗል። መስኪን ሲያግኝቶ ነው እኛ ምናስተምረው የሚገባው። ትውልድ ወልሽ የማይረባ ሰነፍ ሆኗል። ቢሆንም ትውልድ መቅረጹ ላይ ግን ኃላፊነት አለባችሁ። እኛ መች ቦዝ እንነናቃለን? በክፍል ስራው፣ በፔፐር ስራው፣ በዲስከሽኑ
ተመረቀም አልተመረቀም ብቻ ከግቢ ሲወጣ ካቅም በታች ሆኖ ይገኝ። እኔ ደግሞ ከደረጃ በታች መጫወት አለ። ያው ትምህርትና ተግባሩ ተለያይቶባቸው ይሆናል። አዎ የትምህርቱ ቋንቋ በማህበረሰቡ ኑሮ ካልኩሌሽን ስለሆነ ለዚህ ነው የማይገባው። ማለት አልገባኝ። እኔ እኮ የሚገርም በአንድ አማርኛ እያወራ መተላለፍ፣ አለመደማመጥ፣ መደናቆ ክስራ ወይ ከጭቅጭቁም ከጸቡም ስላዳንከኝ ላመሰግነኝ ተከተልኩ። አረ ምንም ማለት ስላሳዝንሽ። አይገርምህም ግን ዝም በይ እንዳልከኝ እኔ ዝም ስል እሱም ዝም አለ። ይሄው ነው ምን ታደርጊያለሽ። ይገርማል። ከርቀት ሆነ የሰው ልጅ ባህሪ መረዳትም ይገርም ነው። አይ እኮ የሰው ልጅ ባህሪ አይደለም የወንድ ልጅ ባህሪ ነው። ባንዴ ጋር አለመግባባት ላይ እኩል ከጨዋችሁ ጥፋቱ ይወለታችሁም ነው የሚሆነው። ትንሽ ዝም ብለሽ ግን ከራሱ ጋር ወይም ከጭንቅላቱ ጋር እንዲናበብ እድል ከሰጠሽው ያው ጥፋቱን ያምናል ወደ ራሱ ይወስደዋል ማለት ነው። ይሄ ራሱ የሚገርም ነገር ነው። እኔ የምልሽ ወይ ልጁ ግን የሴት ድራብ አልነበር? መታወቂያው ነው ወይዘሮ የሚል ነገርም አለው እንዴ? የምር እኔ ሸሚዙን በከፍተውና መቀነቱን ባየው ይያልኩ ይነበር። የምር አሳዘንሽ። እዚህ እንደናቶጂ ፕሪንታዝ ይዤ ነበር ወጣልኝ። አዎ ወጥቶ ወጣ። ምን ነው ዛሬ ቶሎ ጨረስክ? ኔትወርክ እንበለ ስንት ቆጠረ? ችግር የለውም ዛሬ እንለፍና ባይሆን ነገ ትከፍለኛለህ። አረ ይሰራል። ትንሽ በራሴ ጉዳይ ተበሳጭቼ ነው። ችግር የለውም ሌላ ጊዜ። አረ በጭራሽ አይሆንም። ችግር የለውም ዛሬ እንለፍና ባይሆን ነገ ትከፍለኛለህ። እነሽ ነው እኔ ልጅ የሰው ገንዘብ ይዞ ማደር አልፈልግም። ለዛ ነው። ችግር የለውም ሌላ ጊዜ። ባለዳር ታረጊ ችግር የለውም። ይሄ ነበር እኮ ግን ሲነጋ አንድ ላይ መጣ። ችግር የለውም። የኔንም ነገ እንዳትይኝ። የእርሶማ 25 ብር ቆጥሯል። 25 ብር። እሺ እሺ። ኦ ሳረሳው ያቺ ቆንጆ ጓደኛሽ የሶሲን መልእክት ያካትታል አልክፍያ? አይደለም ግን ስልክ ቁጥርህን አስቀምጥልኝ ይደውላለሁ ብላለች። ስልክ ቁጥሪ? የማንም ማይረባ ተማሪ ተበተነ ስልክ ቁጥሪ ለሷማ አይሉስ ለሷማ ስልኬ ሲያንሳት ነው ሲያንሳት ነው። እስቲ ስልክሽን አምጪው። አባክሽ ስልክሽን አምጪው። እስቲ አዎ ያው እንደምትያት ሶስዬ ሶስዬ በፈለግሽው ሰዓት ደውይ በልንሽ። ኬይ ስራ እና ምን አይደብራችሁም? ሰው ፊት አዋርዱኛላችሁ ብር ሳሰጡኝ። እባካችሁ ራስን አላርም ቀድሞ እየሮጥ ኬድኩ። እኛ ምን እናርግታለን? የራስ ችግር ነው። አንተ ገንዘቡ ነው ገንዘቡ ነው አንተ እንዴ ብሩማ ካፌ ተከፈለ እንዴ? ይሄ አንተ የካፍቴሪያ ዋጋ እንዴት ሰማይ ነክቷል? ሰው እንዴት ሊኖር ነው? ቆይ ግን በእናንተ እንኳን አልደሰትም እንዴ? በእናንተ ተናድጄ በዚህ ተናድጄ እንዴት ነው የምችለው? አሌክስ ማለቴ 12 ጊዜ ደውለህ ነበር። ቆይ ማርፈድ ሳይንስ ላርፍድ ብዬ ነው በሚል ስርዓት የለሽ ንግግርህ በመደንገጤ ነው ይሄን ያክል ከጣራ በላይ የምስቀው?
من مارفرين عرفركم بي عند نغرش نو متفدك قوي اسكي نغرين اندم تعرفت سلاني ما ساوق يلبهم نبر هلين يا كونجو يقولش عن كبار سبسابة علي سلوكم عند جارس كده ويقولش عالي مالتي بسلامة يمن درك جارس شين يود من نبر يالش تتشوالو توبك اها تزالي ما نتشي دو ولتش هو ولتش نيطيك شنجال منو كامنو كالاك الكو قويني سنتي لاس رده سلامي دوغلو لوغروچيني ناي ملكتهنيو اليكس فكرانيا موچو كونه لنتساسب يگبال نيتينيو فكراچن اي چگچق فكراچن بزو گزي نگر يالو اني لانتل تامنل موكر يالو انت گلا ني بالا متامن حال گرامم مندني هن يال اند سي دگولچ بلو منچرچر منچرچر قنات سيالف ماي نكنيم تاوقاله ለፍቅራችን ህን ምናስከይት ግን አንተን በታስብበት መልካም ይመስለኛል አሁን ስብሰባችን ጨርሰናል ውጣልኝ ሐሳቤን ሳልነግርሽ ሳልጨርስ ይቀር ነገር ካለ በስልክ ታወራኛለህ አሁን ውጣልኝ እዚሁ ነው ነግርሽ ውጣልኝ አልኩ አልወጣም እዚሁ ነው ብቻ ውጣልኝ አልወጣም ውጣ ዴ አሎ አንቺ ተቀምሽ ውጣልኝ እሺ ሰራትሽ ነው ውጣ ያለ ምንም ትርፍ የኢንተርኔት ወጪ ላይ ወርቅ አረፍኳ ለዛውም በዱቤ ያውም በስራት እኮ ተወረው ቻው ቻው ስለማይመቸኝ ነው ለስራ ላይ ስለሆንኩኝ ነው ሌላ ጊዜ ምናምን ያለሽ ሰበቧን ተደረደለ ባባ አይደለም ስላልተመቻት ነው ቶን ምን ነው እስቲ አመን እሺ እንመነው እስከመቼ ያው ቃሏን አክብራ እስክትመለስለት አረባካሽ ተው በቃ ስለሷ ማውራታችን አቆሙ ማውራታችን አቆማል ግን ለህ ተነግረናት ነው እናቆሙ ለምን የሚነገራት አይነገራት ለምንድን ነው የማይነገራት ስለማያስፈልግ አይነገራትም አልኩ እኮ ለምን አያስፈልግም አስፈልገም አላስፈልገም ይነገራታል ያማቻል እንዴ በቃ አያስፈልግም መፍቴ ስለምሰጠን ይነገራታል አይነገራትም እዩል አንተም ቢብትል ምን ይነግራታል ቆይ እስከመቼ ድረስ ነው የምትጠብቃት ወይ ግልጹን ትንገር ያለው ነገር አንቲ ቆይ እናንተ አይደላችሁ እንዴ ፍቅር ቻይ ነው ምናምን የምትሉት እለ ቻይ የሚባለው ስትቻቻሉ ነው ለሁለት ሲሆን ነው አንድ በኩል ከሆነ ልካል ሻው ምንድነው መፍቴው ምንድነው ማድረግ ያለብን ሹን እናስብበት እናንተ ብቻ ብዙ አትጨነቁ ችግር የለው እንዴት አንጨነቅም ጓደኛችን እኮ ነው ላንተ ያልተጨነቅ ለማን እንጨነቅ በቃ አንተ ማታስጨነቀው የሆነ ዘዴን ፈልጋለ በቃ ይገባኛል እሱን ተውትና መስፍንያቺ ተበስኳት ያልካት ልጅ እንዴት ነች ምትገርም ንጹህ ልጅ ከፍላገር ቺክ ነው ተበስ በዛ ላይ አፎን ያልፈታች ማለት ገና ማውራት ምን አልጀመረች አይ ሊሊ የፈለገው ይልም በትውልድ ሀገሯ ዘይ የምታወራ ንጹህ ኢትዮጵያዊ ነች ነው በዛ ላይ ደግሞ እኮ ማለት ያላቾ ቤተሰቦች ልጅ ነች ያደለው የሀብት ማማ ላይ ወድቃል የኛው አለ ጉልት ተብለላ ማለኝ በሰማይ ብለ ቂጥስኪ ነው ልደረስ ቁጭ ብለ መጣበቅ አንተ በእናት ኔትወርክ ያባ ወጣ ሜሴጁ መጣ በሚባለበት ሀገር ላይ ሁሉ ታወራለህ አንተ አለ አይደል እንዴ ትዳር አፋላጊ ላይ ትዳር የምትፈልግ ካንተ ነው ያልሻል እንዳንተ አውሩስ እንዴ ታዲያ ምን ምዝብና ክብራ መገበታለ እሱ እየመጣ ይደነፋል አንቺ ደግሞ ታባሪዋለሽ አሁንማ ጻቡንም ለመድኩት መሰለኝ ጻብም እኮ ሲለመድ ፍቅር ይሆናል አንን ግን እየሰለችኝ ነው ሰልችቶሽ ሳይሆን ልብሽ ሌላ ሰው ላይ ልብሽ ሌላ ሰው ላይ ማለት አይ አርፎ እንደየም ቢዬ ነው አርፎ ይሆናል ቆይ ለምሳሌ አይ ተይው በቃ ዝም ብዬ ነው ዝም ብለህማ አይደለም ወይ ያየው ነገር አለ ወይ የሰማው ነገር አለ ምንድነው ንገረኝ አይ ይቅርታ ተይው ወይኔ ዘጋበናት እሰይ እሰይ ምን ተሆነ እንግዲህ ድርቅም አይደለም ባትሪ ዘጋ ማለት እኮ መብራት ጠፋ ማለት አይደለም ቻርጅ አረጋለሁ አይደል ቻርጅ አርገ በርቶ መልሰ ኔትወርኩን እስክትፈልግ ድረስ የፈለካት ልጅ አየር ላይ ገብታ አንዱ ጠብሳታል በዛ ላይ ደም የዚያ ሀገር መብራት አሁን እስኪ ዝም ብራሰው አይደል ልክ እንዳንተ ቁጭ ብዬ ተጎልቼ ካረባ ሀገር የምትመጣ ሴት ልጠብቃ አረ
የኔ ፍቅረኛ ነኝ እዚህ ሀገር መብራት ያወራደርክ ነው እንዴ? አረ በቃ ጭቅጭቅ እንት ተዝም ብለ ቻርጅ አርግ ቶሎ አብራ ያንተ ምክር ይሻለኛል። አረ ብራ ይደሞ አልበራልኝ እኮ። ስማ ምን አይነት ሴት ነው ግን ኦርደር ያደረከው? ሲመስለኝ የሆነ ቀይ ሆና ማዲያት ያለባት ረዘም ያለች ሽበጣለጣል ያደረገባት። አንቱ ታለ እድሜዋ ከ50 በላይ ገቢ እንደነገሩ። ቆይ ግን ከየት ነው ያስጫንካቸው? ካረብ ሀገር። አንተ ግን ለምን ናዝሬት ስኩል ምናምን ይገርካት ፈልግ? ናዝሬት ስኩል? አይ ማታ ትምህርት ቤት ይልከስከስ እንጂ ሸንጎ አንቱ ያልክ መጀንጀን ግን እንደው አይከብድ ንጅራይ ረር እንዳይሉ ባንድ ቀን አንተማ ትቀናብኛል። ይሄ ቀናብኝ ማን ላይ ለእናንተ ለስለማ ቆይ ምን ልት ልጅ ግር ተብሳለሁ ምትገርመው ወጥናዘት ስኩልያ ትቀኑብኛላችሁ በምን ኮንፊደንስ ለምን ክላስ ቀሩ ትላለህ እንዴ አንተ ነፈዝ ይውለ ግሬድ ላይ እንገናኛለን እጎምድልሃለሁ ማ ለውቀት እንጂ ለጣባለም ማርም ምን ማለት ፈልገ ነው ይው እንገናኝና ደምንባ ነው ማስለቀሰ ደምንባ ማስለቀስም አልገባህም ይውለ እንገናኝና አሳያለሁ አንተ ደደብ ናክን ዛሌ አለቋ መጥቶባት ነው እንጂ ስካይፒውን መዝጋት ፈልጋን ነበር። እንኳን ተዛለክ ቲ አሁን አንተ በዚህ ሁሉ ሽሚል ነገር ማለት ይሄን ሰምተን ምትመልሰው ዝም ብለ መልመል ዛሩግቶች አንተ ግን ምን አይነት ፍጥረት ነህ? እኔ ምድር ላይ እኔ እንዳንተ አይነት ድፍን አፍቃሪ አላውቅም። እንዴ የልብ ወለል ላይ ታሪክ ላይ የለ ታሪክ ቅመስ ላይ የለ ምንም ነገር ላይ የለ እኮ ሰው አንተ እንዴ በዚህ ልክ እኮ ትንሽ ለምነት ቢሆን እኮ ሰማይ እንዲግልጥ ብሎ የሰው አይነት 16 ከሰማይ ይዘንብል ነበር ለዚህ ዲዘምበር ወዲን ብቻዬን ባዳምጥ ይሻለኝ አይደል ብቻዬን በመለመል አትልም እኔ ለዚህ ልጅ ምን አለበት እንደው መሰረተ ትምህርት ባላለቀ ባልቆመ ኖሮ ሰላም ጤና ይስጥልኝ እንዴት ናችሁ? ሳምሶን እባላለሁ። አሁን የሰማሁት ትዳር ፈላጊ ሴት እኔ ከመፈልጋት አይነት አንዴት ቁጭ በቃ መፈልጋት አይነት ናት። ፍላጎቷም አሟላለሁ ነው። በምንድን ነው ማግኘት የምችለው? ማለት እንዴት ነው መገናኘት የምችለው? በቃ ወርድ መስመር ኮል ባስተክልና ስካይ ነገር ጋር። እሺ በጣም አመሰግናለሁ። እሺ
ግን ምን አይነት ንጻፍ ቃሪ ቢሆን ነው ጽናቱ ትግስቱ ቅንነቱ ቻዶሎ ማለት ነው። መጀመሪያ ሰላማ መሽሽ ማለት አይቀድም? እንዴት አመሸ? ከሱቅሽ እንደ ወንጀለኛ አባረርሽኝ። ደና እንዳመሽ ነበር አይደል? እሱን አንታልክ። አሌክስ ባህሪን ካላስተካከልክ በመወስደው እርምጃ እንዳታዝንብኝ። ገብቶሃል አይደለ? አይገባህም። ደደብ ነኝ ያልሽኝ ነው? እንደዚህ እንደማይወጣኝ አንተም ታውቀዋለህ። እባክህ ትግስቴን አታሟጣው። ትለወጣለህ ብዬ በጣም ብዙ ጊዜ ጠበቅኩ። አንተ ግን ምን? ፍቅረኝነታችን ቀርቶ እህትና ወንድም እንሆን እያልሽኝ ነው? ጨርሻ። ምርጫ ከሆነ መብትህ ነው። ደህና ደር። ይኸውልሽ አልጨረስኩም። ሄለው አንተ ልጅ አይመለከተህም አልኳል እንዴ? ያው ደሞ እንደለመድሽው። እንደለመድሽው ምን? የሰው አካውንት ከፍተሽ ስለምታይ ይሄኛውንም ከፍተሽ እንዳታይ ብዬ ነው። ይኸውልህ ትሰማኛለህ? እዚህ ቤት የመጣኸው የተቀጠርከው ለማለት ፈልገሽ ነው? የተበላሹ ላፕቶፖችን ለማስተካከል ነው እንጂ የኔን አምሮ ለማበላሽት አይደለም። እሺ ይኸውልሽ ማርቲ፣ የኔ እንደ እህቴ ስለማይሽ እንጂ ካስቀየምኩሽ ይቅርታ። እሺ አሁን ያልኩህን ዕቃ ግዛልኝና ና። መቼም ከቆንጆ ጓደኛሽ ከሶሲ መልዕክት ሳይኖረኝ አይቀርም። መጀመሪያ ደህና አደርሽ አይቀድም? እሺ ደህና አደርሽ። ደህና አደርክ። ያው ሴት የላከው ሞት አይፈራም አይደል የሚባለው? በነገርሽኝ መሰረት ይኸው ተለውጬ መጥቻለሁ። እኔ ስላልኩህ አልነበረም መቀየር የነበረብህ። ቆይ አንቺ ከኔ ጋር ችግር አለብሽ እንዴ? አንተ ነህ እንጂ ችግር ያለብህ። ይኸው ገና ከመግባት ነገር የሚልህ ምንድን ነው? ነገር ያለኝ። ኦ ነገር ሳይጋጋል ብሄድ ይሻላል። ተመልሼ እመጣለሁ። ምን ማለት ነው? እኔ ነኝ ነገር የማባብሰው? እሱን አንተ አልክ። ልሂድ። ቆይ መልክቶት ይሰሩ። እንግዲህ ብመለስ ይሻላል። ንጹህ አፍቃሪ፣ ታማኝ፣ ጥሩ ልብ ያለው ወንዶኛለሁ እያልኩሽ ነው። አንተ ስላልክ አይደለም። መች ተለውጠህ አሳይህኝና ነው። ከዚህ በላይ እንዴት ላሳይሽ?
ይኸውልህ አሌክስ፣ በቃ እኔ የምፈልገውና የምመኘው ወንድ አይነት አይደለህም። ስለዚህ በቃ በእህትና በወንድምነት እንቀጥል፣ ምክንያቱም ስንልንግባባ ስላልቻልን። መጀመሪያ መች ቁጭ ብለን በትክክል አወራንበት? ከዚህ በላይ ምንም ነገር አንነጋገርም። ይኸውልሽ፣ እኔ የምፈልገውን ሳይሆን አንቺ የምትፈልጊውን ወንድ እየሆንኩ ነው አይደል? ኧረ በቃ ተው እንጂ። እሺ፣ የመጨረሻ ሀሳብሽ ምንድን ነው? ስለዚህ እኔ የሚሆነኝን ነገር ወስኛለሁ። ምን? ይሄ ስራ ቦታ ነው። አሁን ቢሮ ይለቀውጣል። አንቺ ስላልሽኝ ሳይሆን ሀሳቤን ስለገለጽኩ ነው የምወጣው። እሺ፣ ስለ ወንድምነት ምክር አመሰግናለሁ። አቦ አስሬ ወንድሜ ወንድሜ አትበይኝ። ወንድምሽን እዛ ሂጂ እና ፈልግ። አንተ ምን ሆነ? እያያት ሄድም እንዴ? ይቅርታ ወንድሜ፣ በእናት ባክ ይቅርታ ይለኛል። ምን አገባኝ ስለአንተ ይቅርታ። ባክ አቦኔም ተናድጄ ነው የመጣሁት እዚህ። እንትን ይለፈልፋል እንዴ? ሳች ለምን ለኔ ስራ ትታነቅ? አባ ስታነቅ አንተ አፍን እንዳትከፍት። ባክ አኮ ደዛ ዞ እሺ፣ አደርግልሃለሁ። ዳታውን አብሬሽ የምፈልገው መልእክት አለ። እሺ። ወዬ ወዬ፣ ማርዬ ማርሸት። እሺ መስፍኔ፣ ቀልደኛው አባቢ ዛሬ መኪናውን ሰጥቶኛል። የት ነው ልምጣ? ለምን ቀድመሽ አልነገርሽኝም? ዊ በእናት ዛሬ በጣም ደብሮኛል። ዘና እንድታደርገኝ ፈልጋለሁ። ዛሬ እንኳን አልችልም። እንዴ ለምን? ኪሴ ነዋ ያሉት ቀሪ ሂሳብ አነስተኛ ነው እያለ ነው። ያው አንቺ ጋር ከመጣው ደግሞ ኪሴ ስዊች ኦፍ ይሆናል ማለት ነው። ይህ ቀልድ እኮ ነው የናፈቀኝ። ግን የት ነው የምንሄደው? ጓደኞች በጉጉት እየጠበቁ ነው። ዛሬ አንቅምም እንዴ? አረ እንዴ ወጣቶች አይደለን እንዴ? እንቅማለን እንጂ። እሺ በቃ ቶሎ ና፣ ጠብቀሃል ነው እስካገኝ ደግሞ እናፈቅሃለሁ። እኔም እንደዛ ውድድ ነው ማረግሽ። ይኸውልሽ ደግሞ ለማንም እንዳትናገር። እንደምወድሽ ነዋ። በዚህ ጨዋታማ ከጭንቀትሽ ብቻ አይደለም የገላገለሽ፣ ከዛ ሞዛዛ ልጅም ጭምር ነው። እስኪ በእናትህ የሆነ አዲስ ቀልድ ጣል አድርግብን። ቀልድ እኮ ሙድ ምናምን የሚባል ነገር አለ። ሙድ ይፈልጋል። በምርጫ በተሞላ ዓለም ውስጥ የሚያስፈልገን መረዳት የሁሉም ነገር ቁልፍ ነው። መኖሪያችን ደግሞ ቀዳሚውን ስፍራ ይይዛል። በግንባታው ዘርፍ ስኬታማ ዓመታትን ካሳለፈ ግዙፍ ተቋም አሁን ደግሞ ሂልሳይድ መኖሪያ መንደርን በ65395 ካሬ ላይ እየገነባ ነው። ምቾትን ታሳቢ አድርገው የተገነቡ ከመዋኛ ገንዳ እስከ ገበያ ማዕከል የሚያሟሉ ዘመናዊ የግንባታ ቴክኖሎጂን በመጠቀም ጥራታቸውን ጠብቀው በፍጥነት የሚገነቡ አፓርትመንትና ሱቆች ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ የቤት አማራጮች ለሽያጭ ቀርበዋል። የከተማው ማራኪ ገጽታ የሚመለከቱበት፣ ለጤና ተስማሚ አየር የሚነፍስበት ውብ መኖሪያ ከአራት በላይ አሳንሰር ከ20 በላይ ብሎክ ያለው ደህንነቱ የተጠበቀ ግዙፍ መንደር ይገባውታልና ፈጥነው ይግዙ። ዲኤምሲ ሪል ስቴት ማለት ለልጅ ልጅ የሚተላለፍ ጥሪት። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል። ሄሎ። አቤት። ጤና ይስጥልኝ። በሬዲዮ ፕሮግራም በውስጥ መስመር አድራሻ ተቀያይረን ነበር። አዎ፣ የኔ መቤት። ተገናኝተን ማውራት እንችላለን? በደስታ በደስታ እንችላለን። እዚህ ቅርብ ያለው ካፌ ይመቻል? አዲስ ካፌ? አዎ እንገናኝ፣ ይመቸኛል። ከላይ ጥቁር ነው የለበስኩት። ሳምሶን እባላለሁ። እሺ ጥሩ።
እኔም ጥቁር ቀሚስ ለብሳለሁ። እሺ ስንገናኝ እናወራለን። እሺ እኔም እዛው አካባቢ ነኝ። እሺ መጣ። እሺ ቻው። እሺ እሺ ቻው ቻው። ምን ማለት ነው? የፈለገ ቢሆን ፖሊስ ነገኝ ይገባ ነበር። ማሳዘን ነው በጣም አምናት ነበር። ህይወቴ ደግሞ ያለሷ ጨለማ ነው። ግን በቃ ከተመቻት ያርግላት። የምሬን ነው። እኔ ሰው ሲስነናብኝ አሉት። እንዴት እንደሚያስከፋ ባቀኩ መጀመሪያ አልጠራህም። ስለጠራሽኝ አይደለም የደበረኝ። አይ ነው ሴቶች መዝናናት እንደምትወዱ። ግን እኔ በዚህ ሰዓት የምታስፈልገኝ ሴት የምትዝናናብኝ አይደለችም። የምታዝንልኝ የምታስብልኝና የምትረዳኝ ሴት ነው ያጣሁት። እኔ እኮ ጫት መቃሙ አዝናንቶኝ አይደለም እዚህ የምመጣው። ካንተ ጋር ጥሩ ጊዜ ማሳለፍ ስለምፈልግ ነው። ለማንኛውም ስላስደበርኩሽ ደጋርኩ። ነጋግንሻለሁ። ዛሬ ግን የግድ መሄድ አለብኝ። እሺ ቢያንስ ልሸኝ። አረ ራሴ እንደለመድኩት በግሬ እየኳተንኩ ቤት ይሻለኛል። የዛሬን ብቻ ነው እሺ። ከነገ በኋላ ባንተ ፕሮግራም ነው የምንጓዘው። ቴንክ ዩ። እስከ ነገ እንግዲህ ተናፍቂኛል። መስፍኔ ወይ ለማንም እንዳትናገር እሺ። ለምትጂ ለማንም አልናገር። በቃ ማርቲስ ኪስ ምን ነው? በሰላም ነው? በሰላም በጣም የምወዳት እና የማፈቅራት እስኪ ላይ ለእሷ ሰላም ከተሰሩ ማለት የፈለገችው ማድረግ ትችላለች። ዋናው እኔ ታማኙ ኜ እስካሁን ድረስ መቆየት ፍቅር ምን ያህል ሀያል እንደሆነ ስላልገባት ማለት ሰላም ሰላም። በዚህ ውበት ነው ፍቅረኛ ያጣኸው? አዎ ያው ያለ መታደል አጋጣሚ ነው። አይነው አይስተውቃል። ጥሩ ባልቶ ነኝ ያለ እ ኑነሻል? አይ ምንም። አአ የሆነ ነገርማ ሆነሻል። ንገሪኝ። በነገርም ለውጣለሁ። ለሁሉም ችግር መፍትሄ አለው። ንገሪኝ።
ያው ሰው ሲያዝን ሲጨነቅ አሳስቦኝ ነው። አንድ ሰው አለን ማለት ነው። እንደዚህ አይነት ዜጋ ቢኖርን እንዴት በታደል ይሄን ያክል። አዎ ከርምሻል። ተማሪው ሀሞቱ የፈሰሰው፣ ባለሀብቱ በሀብቱ አይኑ የታወረው፣ ምሁሩ በችግር የታጠረው ለዚህ እኮ ነው ለእኔ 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 ስለምንል አንዳችን ለአንዳችን ስለማንተሳሰብ። ቆይ ግን 4 ዓመት ሙሉ ለቃሊ ለፍቅሬ መታመን የሆነት አልነበረም ማለት ነው? በቃ ተረጋጋ። እሷ ግን አንደኛ አንደኛ የለየላት ውሻ ቆሻሻ ናት። እንድትሰርባትም አልፈልግም። ምንም ቢሆን ሰላም እንድትሆን ነው የምፈልገው። ትቀልዳለህ እንዴ አንተ ሰላም? አረ እኔ ሰላም ቀርቶ እሷ ሰላም ሆነች ምንም እንድትሆን አልፈልግም። ደግሞ እኔ ነኝ እንጂ 4 ዓመት ሙሉ የት ነሽ፣ ምን በላሽ፣ ምን ጠጣሽ ስለያቀረብኩት ይበለኝ። ገገማው ነኝ ገገማ ሙኝ ማለት ነው። ሙጥኝ ብዬባት ነው ይበለኝ። ልክናታ። ለማንኛውም የሆነ መፍትሄ እንፈልጋለን፣ አትጨነቅ። እንዴት ነው የማልጨነቀው? ቀላል ጨነቃለሁ። አይ ዜድ በቃ ገባች። ቆይ ግን መስፍኔ ልጅ ምናምን የወለደች ይመስላል? ያው መቼም ተጋቡ አላልከኝ? ይበላሉ፣ ይጠጣሉ፣ አንድ አልጋ ላይ ይወድቃሉ። ልጅ ከሰታሉ እኮ በዛ መሀል። እንደውም ይኸውልህ ሴረኛ ነገር ስለሆነች አንተን ለማበሳጨት ሆን ብላ መንታ ምትወልድ ይመስለኛል። አጋጣሚ ሲያቃጥር ማለት ነው። ኤሚሊን ቼክ አድርጌ ይጨርሻል። ሌድ ተመልሼ እመጣለሁ። አየሽ ልክ ነበርኩ። ምንድን ነው ልክ ሆንኩ? አንድ ነገር እንዳለ ተሳሳት። ምንድን ነው አንድ ነገር ያለው? አሌክስን የሚያስጠላ ሌላውን የሚያስወድድ ነው። ተሳስተሃል ስዩም። ታዲያ ለምንድን ነው የሰውን አካውንት የምትበረብሪው? ቆይ አንተ ልጅ አይመለከተህም አልኩህ አይደል እንዴ? በቃ ወደ ስራ ግባ። በድጋሚ ይቅርታ። በጣም ይቅርታ። በጣም ይቅርታ። በጣም ይቅርታ። ምንም አይደል። ይቅርታ። በጣም ይቅርታ። ምንም አይደል። ምንም አይደል። አረደለኛን እንኳን ተገላገልካት። መፋታት ራሱ አይ ባቄላ ቀረብሉ ፈስቀለላለች። ታበ ፈስፈሱንማ ታካለ። ጓደኛ እንደዚህ ተጨንቆ እንደዚህ ነው እንደሚባለው ባንተ ቤት ሐሳብ አቅለመታ። እሺ ለማንኛውም ነው
ምን ትድል ነው ያለኝ ቆይ ግን ያው መታገስና መጠበቅ ነው ደሞ ሌላ ሴትዮ ይደውሉልሃል እኮ ሌላ ሩጊት እል በዚህ ሁኔታ ኮንፊደንስ እየላሸቀ ከመጣ አሮጊቷ ማገባው ትላለች ከዛ መቋሚያ አስጥለ ይሆኑ ይጃጁ ሴትዮ ደሞ ካልጀንጀንኩ ትላለህ አንተ አሁን ባንተ ቤት ቀልደ ሙታል አይ በሰው ቁስል አታሹፍ ሲደርስ ያንገበግባል ያቃጥላል ያልኩ ለዚህ ነው አሁን ለጓደኛችን ምን እናርግለት ምንድነው ምን አረግለት የምን አረግለትን ባቀጠይቀሃለሁ እንዴ ገገማ ማን ነው ገገማ እኔ ነው ፍሬዘርን ይሄ ጭው ይግልጽ ይሁንልኝ ነው ለበከተማው እንዳንተ አይነት ገገማ አላቅ አንተ ነው ማቀው አንድ ለእናቱ ገገማ አንተ አይደለ እንዴ ማር ደወለች በጣም ራስተ አንተ ስልኩን አምጣው ይዘጋል ገገማ ነኝ ካላልከል ስጥ ይዘጋል ስልኩን አምጣው አንተ ተከበር አሮጊት ገገማ ነኝ ካላልከል ስጥ ምን አልቀልደም ቀልደው አንድ ገገማ አይደለም እኔ ምንድን ጆሃናም ነገር ነች ማለት ይዛሬ ያገኘዋት አሮጊት ጆሃናም ነገር ነች አይደል አሮጊትም ሆኖ እንደው ደህና ነገር አይገጥመው ወይ ይሄን ይፍቅር ይሄ ገገማ ነው ስልኪን አዘጥልኝ ማን ነው ገገማ ወይ አሁን እንደተጨነቅሽ ነው አሁን ማትነግሪኝ ካልሽሽ መቼም ከዛች ጓደኛሽ ከቆንጆ አሶሲ መልእክት እንዳለኝ እርግጠኛ ነኝ። ይሄ ፖስታ ፖስት ይላኛለች። ያ ጀጃቃ መጥቶ ሲጨቃጨቅ ነው ሁሉ ሰጠናል። አንተ ቸኩል ወጣብኝ። እንኳን እንደ ጓጓው ታገኘሁት። እና አንቺስ ከዛ ጀጃቃ ባሊ ሰባይ ጋር እንዴት ሶሻል ቀለኛ ነው ተላይ ተናረፈው ሶ ተገላገልኩ ምን ሲሉ ሀዘን ደስታ ችግር በምድር ላይ እስካለን ድረስ አሁን አብረን አምሽ ግን ሁሉንም ነገር በጊዜው በብልጠት መገብናት ማለት ነው የሚያነፍነት በይድ እኔ እኮ የሸሸሁት ይህንን የፖለቲካ ንግግር ላለመስማት ነው ቻው ቤት በጣም ላለት ጓጉቻለሁ ሁሉም ነገር ግን ያለ ቦታ ወስተት ነው ምን ይያልክ ነው ብቻን ግራ ገብቷል መፈላሰፍ ጀመርክ ለምን ገብቶሻል ሼባለሽ እንደገምኩልሽ ስማ የደንበኞች ምስጢር መጠበቅ የሰው ኃላፊነት ነው ተግባባ አውቃለሁ ግን የደንበኛን ምስጢር መብረብርና መፈተሽ ደግሞ ነው ዲሰዩ ኦ ለካት ከታሪ ለጣባ የተነጠቁ ነታ ህመሙ ምን ያህል መሆኑን እንደኔ ማን ይገባል እንጃ ለንገነበ ያሰብነውን የፍቅር ጎጆአችን የኋላ ኩበት ሲሆንብን የምን ይዘ የምንጨብጠው ባጣ ነገር አለሙ ተሳክቶብኝ ባለ ጠፋሁት የቅጣት ጅረስ ገርፍ ምን ማድረግ ይሻለኛል ይሄ ግራ አጋቢ ጥያቄ ነው አካል ቢደክም ሰላም ከሌለን ነገ የያዝነውን አምሯችን ረፍት የሚባል ነገር የለም። ልምድ ያደረግነው የኑሮ ሂደታችን ወቅቱን ጠብቆ መከስከሱ ማንቃቱና መከተሉ የማይቀር መሆኑ እና ደግሞ የመኖር ውጣ ወረዳችን ነው። ክፉሚውን ደግ እስኪ ገጥመን ድረስ ተጋፍተናል። ራሳችንን ሳንጥል በብርታት ተቆራርጠን ተስፋ ሰንቀን ቀጣዩን ህይወት ምዕራፍ ማጣጣም ይኖርብናል።
የማየውና የምሰማውን የምከውነውን የምጨብጠውን የተነጠቀ ፍቅሬም ቢያስታውሰኝም ለመርሳት ቆርጫለሁ። የተነጠቀ እውነት ህመሙ ምን ያህል መሆኑ እንደኔ ማንም አይገባው። እንጃ ለገነበው ያሰብኩትን የፍቅር ጎጆ የኋላይ ኩበት ሲሆንብኝ የሚይዘው የሚጨብጠውን ባጣ ነገር ዓለም ሁሉ ጠፋብኝ። ባላጠፋሁት የቅጣት ጅራፍ ስገረፍ ምን ማድረግ ይሻለኛል? ግራ ጋቢ ጥያቄ ነው። ምንት ነው አንተ? የሆነ ማህበር ድግስ ምናምን ነገር ተጠርተሃል? በጧቱ ጥብጥብ ፈዋብላ ከአሰዋል ቲሸርቱን አውልቆ ደግሞ ሱፍ ቢያረግ ቁጭ ሙሽራ ወይ የኔ ነገር ይቅርታ አርግልኝ። ያው አምሮብሃል ማለት እኮ ነው። ያው ጭንቀታችሁ እኮ ይገባኛል። ግዴታ ደግሞ ዘይድን ለመርሳት የሆነ ነገር አስቤያለሁ። ምንድነው? ምን መሰላችሁ? ያው ግዴታ እሷን ለመርሳስል ሌላ ሴት ማግኘት አለብኝ። አንዴ ተዋወቅኳት ልጃለች። ስለዚህ ዛሬ ቀጠሪያታለሁ፣ እሷን ላገኛት ነው። ይሄማ የተባረከ ሀሳብ ነው። በኢንተርኔት ነው አሁንም ይጠበሳት? ይበል፣ በምንም መንገድ ይጥበሳት። በደብዳቤ ለምን አይሆንም? ዋናው ማስረሻ ማግኘቱ። ተነስ በል አብረን እንሂድ። አይ አብረን ነው አይደለም እንሄደው፣ አብረን እንሸኘዋለን። ወጣት ናት፣ ምንም አሰራለን። ተነስ እንጂ
አሻግሬ ይሄን እድል መጠቀማለሁ። ሻግሪ ወስን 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 ያው የፈሰው አይታፈስ ማለት ልክ ነህ። ትላንትና በስጭት ደግሞ የዛሬ ቃናችንን ያበላሻል። ስለዚህ እሷን በተመቻት ኑሮት ኑር። ግን ለአመታት የታመንክላትን ቢቆጭህም ማለቴ ማለት ያው አትጨነቂ፣ ይገባኛል። ለማንኛውም ስለተጨነቅሽልኝ በጣም አመሰግናለሁ። በቃ ከሆነ አርግልኝ። አሪፍ አድርገህ ታውቃል። በቃ እሷ መጨነቅ በቃ እንደዚህ አይነት ውሳኔ ነው የሚያስፈልገው። አሁን በዚህ ሁኔታው ከቀጠለ ሶስቴ እንደ እንትኔ እንደ ሰይጣን በአረበኛ ጨዋ የምትወጣለት። ተገላገላት ብቻ። አሁን ደግሞ ብሎክ ያረቀጠ ከነጭራሹ ነው በቃ የሚገላገለው። እርፍ እንዴ እንዴ ታፈሱ እነማ? ምን ማን ነው የምን አፈሳ? እባክህ ታፈሱ፣ አሮጊቷ ናት ያልኩ እንዴ? እኚህ ልጅ ተገባ እኮ ናቸው የመጀመሪያቸው አልመስልም። የት ገባ የት ወጣ የት በላ ምን በላ ምናምን እንዲህ ያስጨነቁኝ እኮ። እንደ ልጃቸው አይተው እኮ ነው አትረዳቸው። ይኸውልህ እንደዚህ ቅልቅጅ ስትል ነፍስ ያወቀ የደረሰ ወይ ኢንጂነር ወይ ግንበኛ ወይ ሌባ ልጅ ይኖራቸዋል። ማጅራትህን ብሎ ይጥልሃል። እማን ነው የሚልህ? ታረሽ ምን ላርግ? በቃ ጣፈንቴ ነው። ምን ላርግሽ እንዴ? ወይ ማርዬ፣ አሁን ስምሽን እያነሳሁት እኮ ነው የደወልሽ። እኔ ምን ሆነ ነው? እየጠበቅኩ እኮ ነው። አይ ትንሽ በፍሬዘር ጉዳይ ቢዚ ነበር። እሺ በእናትህ ቶሎ ና። እሺ እሺ። አረ እየመጣሁ ነው። እንዴ ምን መሄጃለኝ ከአንቺ ውጪ? እየመጣሁ ነው እዛው። እኔ ባለ እርሶ እራሱ እያዩ አይደል እንዴ? ምን እርሶ? አዎ እርሶ። ምንድነው? በሰላም ነው እንደዚህ አጣልፋችሁ የጠራችሁኝ? በሰላም ነው ስራ አለ? ለጥብቅ ጉዳይ ተፈልገን? የምን ጥብቅ ጉዳይ ነው? እኔ እኮ ከማሬ ጋር ይኸውልህ ሳልጠግባት ሳትጠግበኝ ቅር እያለኝ ቅር እያላት እኮ ነው የተለያየን። አይመለከተኝም። ስልኬን ይዘህ ሄዳል እንዴ? ስለምን ስልኬን አሰጠኝ እንዴ? ለእሱ ነው እንዴ? ለዚህ ነው እንደዚህ አጣልፍ የጠራኝ እንዴ? ልደውልበት ብለህ ይዛር ነው ሄድኩ። አረ እኔ ልደውል አይደለም የወሰድኩት፣ ከማሬ ጋር ስለምንገናኝ ፎቶ ያው ግን በቤቱ አንድ ስማርትፎን ያለው ብለህ ፈነጨ በጣም እና ደውለህ ወይ ደግሞ ፎቶ ተነስተህ ቶሎ አትመልስም እንዴ? አዲስ መልእክት መጣ እኮ ክፈተዋ። ግን እንዴት ማን ነው ግን ይህን ሊያደርግ የሚችለው? ለዛውም በራሴ አካውንት ላይ ራሴ የምጠቀመውን አማርኛ የሆነ የልብህን የሚያቅሰው ነው እኮ። ማን ነው? ቆይ እዚህ ምን ትሰራለህ? ማርታ እኮ እንዳገባ ብላለች። እባክህ እሷ አለመኖሯን አውቄ ነው የመጣሁት እኮ። ለምን? ምን አዲስ ነገር አለ? አዎ ስራ የሌለ በርግዷል። ለአናትን ለሁለት ሳልበረግደው እውነቱን ትነግረኛለህ? ምንድን ነው የምነግርህ? ማርታና እኔ ተቀያይመናል። የተፈጠረ ነገር አለ የምታውቀው? ምንም ነገር አላውቅም። የማውቀው ነገር ቢኖር አንተ መጥላቷን ነው። በቃ በቃ። አዎ በቃ።
ምን ሆነ ነው ገና አባቴ? እኛ ያው ደንበኛ ሲመጣ እንዲጎዳ ስለማንፈልግ ነው። ይመለከታል? ከፍያ ደን መጣጣው? ለነገር ይበልኝ። ይሁን አባባላለሽ። ድሮም ይወደቀ ዛፍ ምሳሪ በዛበታል ምናምን ይባላል። እንኳን ያንተ መጣጣ አይደለም ይሁን ለሞዳት ማርቲ ትታኛለች። አልፈልግህም አትመጥነኝም ብላኛለች። እሺ ታረጋጋኒ ፈጋኒ ኩዮ ላንተ ብዬ አባ በቃ ልጣጣ በዞር ብልልኝ። ስብራቴን የገለሽበት መንገድ የሚገርም ነው። እኔ መኮሰቴ ማወቀ ደግሞ ይበልጥ ደንቆኛል። ብዙ ጊዜ ከታተለ ነበር ሀዘን ጭንቀት ይሁን ተረፈ። በተለይ ደሞ ለአመት አስጠብቀ የነበረው ፍቅር ድንገት ዘይድ ሀብሻ አስተነደው። እኔ ደሞ ከተናደ ፍቅር ይልቁንስ ያንተ ጉዳት እኔን አንገበገበኝ። እዚህ ጋር ምን ብለን እንደፖስትናይዝ እና ሜሶድ ጅባሪ ሳስበው ይደንቀኛል። በግላዊ ፍላጎታችን መሟላት ለመተላለፋችን ለታመነልን አለመታመናችን ለቻለን አለመቻላችን ለሚወደን አለመወደዳችን በመስጠስን ባዝን ከርማል። ለዚህ መስለኛል አብዛኛው ትዳሮች ልጆች ቢያፈሩም ንጹህ ፍቅሮች ተስፋዎች የጸፈለቁ ዘውትር ይዘውትራሉ። ከሚዞሮት ሊና ወቀሳ መሸሽ መደበቅ ስለማይችሉ ይመስለኛል። ምድር ተስፋን ችሎ ማለፍን ባትሰንቅ የሰው ልጅ ምን ይሆን ነበር? ተስፋን አልመው ተስፋ ሊሰጣቸው ተስፋን ሰንቀው በተስፋ ሲጓዝ ተስፋ ቀናቸው ያልኩት በግጥሜ ነው። ዋው ጎበዝ ገጣሚ ነሽ። ከጨለምተኛ ሀሳብ አቀንቀኞች ፈጣሪ ይጠብቅ። አሜን። ለዛርን እንዴ ይሄን የመሰለ ፖስት የፖስተሽው ያው ስለፖስተሽ ደግሞ በጣም ደስ ብሎኛል። የኔ ሌባ ማን ነው ሌባ? እኔ ሌባ እንዴ? እኔ ነኝ እንጂ ሌባ። በሌላ ሰው አካውንት ገብቼ የሌላ ሰውን ልብ መነካ ሙዛዛ ነገር ነው። ማን ነው ሙዛዛ? ታዲያ ስትንከራፈፍላት ተሰረቅ ነበር። ከዚህ በኋላ ግን እኔም ፖስት መስረቅ አይቻልም። እንደውም በቃ ስሜ ቢቀየር ደስ ይለኛል። ሌባው ነው ወይም ደግሞ የልብ ሌባ ነው መባል ይፈልጋል። እሺ የኔ ከርፋፋ የልብ ሌባ እንድትይ ነው የምፈልገው።
ወጣትነታችሁን አጣጥሙት። እኔ ከሁለት ዓመት በፊት ወጣት ነበርኩ። አሆያ ዛሬማ አያመልጠኝ፣ በፍጹም አያመልጠኝ። ቆይ እሺ፣ ባዶ እጃችን ነው የምንተዋወቀው? አይ የለም፣ ይደገሳል። ቅልቅል መሰለህ እንዴ? አየሁ፣ በየድግሱ ላይ ትሪፓና ቅቅል ለመደ። በቃ አስቸጋሪ እኮ ነው። ይኸውልህ፣ እሷ ቁሳቁስ አትፈልግም። በቃ ሰው ነው የምትፈልገው፣ ሰው ነው የናፍቃት። አሀ፣ የልብ ወለድ ካራክተር ነች። ቆይና አታብሰባክ፣ እንሂድ አሁን። ተነስ። ይህን ሁሉ መስዋዕትነት ከፍዬ እንዳምንሽ ትፈልጊያለሽ? እኔ ከዚህ በላይ ማድረግ እችላለሁ። እናንተ የጀመራችሁ ጨዋታ ነው፣ እዛው ጨርሱ። እኔን ከዚህ ነገር አውጡኝ። እባክሽ እባክሽ፣ ልጅ ነው ወጣት ነው፣ እድሜው ከ25 እስከ 45 ነው ብለሽ እባክሽ እሺ እንድትለኝ አርጊ እባክሽ። እኔ ስለዚህ ነገር አይመለከተኝም። በቃ እኔን ተውኝ፣ እዛው ጨርሱ። ወይኔ ያዙልኝ፣ ይሄን ልጅ ያዙልኝ። ምንድን ነው ያዝነው? እኮ ይሰቀል። አንቺ ሴትዮ ለምን አትፈችኝም? አልፋታም። በእኔ ላይ ቀልደ እኔ ንቀ ሄደ አልፋታም። አንተ የምን ግርግር ነው? ምን አድርገ ነው? እቺ ልጅ እኮ ናት ማለቴ፣ እቺ እሳቸው ሴትዮ እኮ ናቸው። አልፋታ ያሉኝ ምን ላድርግ? አንቱ ነሽ ያላቻ ጋብቻ ካልፈጸምኩ ያሉት እሳቸው እኮ ናቸው። ከደረጃቸው ዝቅ ብሎ እንደዚህ የሚጨቀጭቁ ስነ ስርዓት አንተ መሰልከኝ፣ መመዘኛውን አሟላለሁ ምናምን ምናምን ብላ ይቀጠርከኝ። አሁን ተረጋግተን እናውራ። ይሄ አለው አለው ማለት ምንም ነገር አይጠቅም። በቃ ያጋጥማል፣ ተሳሳትኩኝ አይደል? ይቅርታ። የምን ይቅርታ? ማን አጓግተህ ነው ይቀራል የምትለው? ታገባኛለህ፣ ታገባኛለህ፣ እርፍ ታገባኛለህ ነው ያሉ እንዴ? አላገባሁትም። ይኸውልሽ የእኔ እናት፣ ይሄ ይኸውልሽ ወንጀል ነው። ያለ ፍላጎቱ ያላቻ ጋብቻ ከመድፈር በምን ይተናነሳል? መጀመሪያ ፈልጎ መሰለኝ ይቀጠረኝ። እኔ እኮ ልጃገረድ መስለውኝ ነው እንጂ እንደዚህ ትልቅ ሰው መሆኑን አላወኩም። እኩዬ የመሰሉኝ ሳይወስ ደግሞ ትልቅ ኖት። በቃ አልፈልግም። እንከባበር፣ ስነ ስርዓትን ያዝ። እሺ፣ አሁን ወደ ነጥቡ እንግባ። ምንድን ነው ፍላጎትሽ? እንዳጓጓኝም አይቀርም። ሌላ ሰው የማገባበትን እድልና ጊዜ እኮ ነው ያጠፋብኝ። ያገባኛል። ይሄ የቴክኒክ ችግር ነው። የማስታወቂያው ኮድ ተሳስቶ ሊሆን ይችላል። ለዛ ደግሞ ይቅርታ ጠይቃለሁ። ዴ ታገባኛለህ? አላገባሽም። ታገባኛለህ? አላገባትም። እንደውም አይ ሲመስለኝ ይሄ ነገር በጣም ቢለይ ጥሩ ነው። አንተ ይኸውልህ፣ ይሄ ትልቅ ቁም ነገር ነው። እሺ ማይሆን ነገር አታውራ። እሺ ምንድን ነው የሚፈልጉት? ይኸውልዎት ማዘር፣ ጭራሽ እናንተማ ጤነኛ አትመስሉኝም። አሁን ይሄን ልጅ ትሰጡኛላችሁ አትሰጡኝም? ጓደኛችን እኮ ነው። እንደ ዕቃ ዝም ብለን አንስተን የማይሆን ቦታ እንጥላለን እንዴ? ግን ቆይ ለምን እኩያውስን አይፈልጉም? ትልቅ ሰው አይደሉ እንዴ? ደግሞ ህፃን ልጅ ነው። ባለፈው ተጋጭተን ይቅርታ ጠይቄሽ ነበር። ከእነሱም ጋር ተጋጨሽ እንዴ? የምን አመፅ ነው? አካባቢ እኮ እየረበሻችሁ ነው እንዴ? ለምን እንደተማረ ሰው በጠረጴዛ ዙሪያ አትወያዩም እንዴ? እንደ ሰነፍ ተማሪ ወሬያችሁም ሁሉ ነገራችሁ እኮ መና ቀርቷል። ሰራሽ ማዘር አላችሁ። አሁን ልጁ ሰጡኛላችሁ። ይኸውልህ እሳቸው ይህንን ወንድማችንን ካላገባን ነው የሚሉት። በእድሜ ደግሞ አይመጣጠኑ። ይሄ እኮ ዲሞክራሲያዊ መብታቸው ነው። ማለት እነሱ ከተስማሙ አልፈልግማ። እንዴ ቆይ አንቺስ ምንድን ነው ሀሳብሽ? የኔ ቆንጆ ለመጀመሪያ ጊዜ በጣም አመሰግናለሁ። ለምኑ ነው ደግሞ ምስጋናው? ቆንጆ ስላልከኝ ነው። አሁን የሆነ ነገር ሊፈጠር ነው ማለት ነው ሲመስለኝ፣ አቻ የሚለው ነገር አሁን ሊገጥም ነው። እቺ አለባበስ ግን ግራ ገብታኛለች። ወጣት እያለህ የለበስከውን ረስተውት ነው? ይኸውልሽ ቆንጆ ስለሆንሽ እኮ ነው ቆንጆ ያልኩሽ። እና ምንድን ነው ምንድን ነው ጸባችሁ? ይሄ ነዋ፣ አገባሻለሁ ብሎ አጓጉቶኝ ጥሎኝ ሊሄድ። እንዴ ጥርግ ይበላ፣ ጥርግ ይበል በሞላ ወንድ ብሽን ቃኘት ቃኘት ታደርጊው። እናንተም ደግሞ እንዴ ማጓጓት ጥሩ አይደለም። ለምን ታጓጓላችሁ ሰው? አሁን ጥሩ ሰዓት ላይ ነው የመጡት። ያው እኛም ለሜ ጥሩ ሰዓት ነው። መልካም ጊዜ እንግዲህ። እሺ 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 አባባ እናማ
እነሱን ተያቸው እልሽ አቻላ አቻ ጋር ብቻ ማለቴ ነው ባይ እዚህ በኋላ ስልኬ ላይ እንዳደብብኝ ይሄን ያንቺ ነገር እዚህ ላይ አበቃለሁ። በዚህ ደረጃማ ሲጋራ ትልጅ ያበሳጨኝ ዴ መስፍን ትክክል አይደለም እንዴ? ፍቅሩን በዚህ መንገድ አንዴ ተጠበሰት። ዋው! ከመቼው ነው ይሄ ቤት ከኢንተርኔት ቤት ወደ መናፈሻነት የተለወጠው? በዚህ ፍጥነት ቶሎ ትግባባላችሁ ያላሰብኩ ወዲያው ኮናንተን የመሰለችው። አዎ፣ የህይወት ፓርትነሪን ተውቋት። ሁለተኛ በህይወቴ እንድገባ አልፈልግም። አሁን እኔ አዲስ ህይወት ጀምሬያለሁ። አሁን ውጣልኝ ነው? ውጣልኝ አልኩ። ይሄ መጨረሻ ውሳኔሽ ነው? ቆይ አንተ አልፈልግም ተባልክ አይደል? ምንድን ነው የምትፈልገው? ይመለከታል። እንዴት ነው የማይመለከተኝ? ምንም አያገባም። እሺ አሁን ውጣልኝ ነው? ውጣልኝ አልኩ። አንተ ሰውዬ ውጣ ተባልክ እኮ። አሳየኝ። ያው ሳይደግ ሳይጣላ ማለት የሚባለው እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው።